የሆነ ቦታ ላይ የሆነ ችግር ሲደርስ ይጮሃሉ። የሆነ ቦታ ላይ ችግር ሲደርስ ደግሞ ዝም ይላሉ። ነጀጮህ መድኃኒዓለምን ያቃጠለ ጋይንት አካባቢ ብዙ አብያተ ክርስቲያናትን ያቃጠለ በሰሜን ወሎ በደቡብ ወሎ የተቃጠሉ አብያተ ክርስቲያናት ይሄው ሽብርተኛው ቡድን የሚባለው አካል ነው እንግዲህ በከባድ መሳሪያ ያቃጠላቸው። የካህን ትልቁ መሳሪያው ይሄ ቅዱስ መስቀል ብቻ ነው። በቃ አባቶችን ብዙ ክርስቲያኖችን ጾም ያሻረች እኩይና ሐሰተኛ እንደውም የሃይማኖት አባቶች ማለት ነው በእያንዳንዱ የመንግስት ስብሰባ ላይ መገኘት አለበት። ያለን ነገር አውቀን ወደ ተግባር መቀየር ብቻ ነው ያቃተን እንጂ ኢትዮጵያ የሌለ ነገር የለም። በቃ ነጻነት የሚገኘው ቤተ ክርስቲያንን በማቃጠል ክርስቲያኖችን በማረድ ሳይሆን ቤተ ክርስቲያንን በመስራት በማሰራት ታሪክን በመጠበቅ ነው ነጻነት የሚገኘው። ከፈረንጅ 5 ኩንታል ስንዴ ከምንወስድ ይልቅ ከወንድሜ ከትግሬ ወይም ደግሞ ከአማራው ከወንድሜ ቁራሽ እንጀራ ባገኝ ይበልጣል። ለን የተወደዳችሁና የተከበራችሁ ወደኛ መድረክ ፕሮግራም ተከታታዮቻችን፣ በእኛ መድረክ ፕሮግራማችን የሀገራችን ወቅታዊ ፖለቲካዊ ሁኔታ ምን ይመስላል የሚለውን ጉዳይ ከአባቶች ከሃይማኖት አባቶች ጋር ውይይት ለማድረግ እዚህ ስቱዲዮአችን አንድ አባት ጋብዘንላችኋል። እኛ አባታችን በወልመራ ወረዳ ቤተ ክህነት ያገለግላሉ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት ነው። ቆሞስ መልአከ ገነት አባ ወልደ ጊዮርጊስ አበጀ ይባላሉ። ከእርሳቸው ጋር የሚኖረን ቆይታ በመምራቱ አብሬያቸው የሚቆየው እኔ ወንድሙ አድማስ ነኝ። ትከታተሉን ዘንድ የአክብሮት ግብዣችን ነው። እንግዳችን አክብሮና ወደው ለቃለ መጠይቅ ስለፈቀዱልን አመሰግኖታለን። ከዚህ በፊት እርስዎ በሰጡት ሀሳብ የሃይማኖት ስርዓታችን ይህን መሆን አለበት በሚል ሀሳብ አስቀምጠው ነበር። በእሱ ላይ ሰዎች የራሳቸውን ሀሳብና ትችት ሰጥተው ነበር። ዛሬ ደግሞ በዋናነትን የማንሳት የሚፈልገው ጥያቄ የሃይማኖት አባቶች ሚና ምን ነበር? በሚናቸው ልክስ ተወጥተዋል ወይ? አሁን ለደረሰው ችግር ከመቀነስ አኳያ ወይም ደግሞ ከማጥፋት አኳያ ሚናቸው ምን ያህል ነበር? ምን መሆን ነበረበት? ትክክል ነው። እንግዲህ ከአሁን በፊትም እንደተናገር ነው የሃይማኖት አባቶች በአጠቃላይ በኢትዮጵያ ባለው ነገር ላይ የድርሻቸውን መወጣት እንዳለባቸው ካሁን በፊት በተደጋጋሚ መልእክት አስተላልፈናል፣ ተናግረናል። ስለዚህ አሁንም ሚናቸውን የሚወጡ ታላላቅ አባቶች እንዳሉ እናምናለን። ምክንያቱም ሀገራችን ኢትዮጵያ አሁን ያለችበት ሁኔታ በጣም አስከፊና ከፍተኛ ችግር ውስጥ የገባችበት ሁኔታ ስላለ በዚህ ችግር ውስጥ ታላላቅ አባቶቻችን በገዳማቱ በአድባራቱ ድንጋይ ተንተርሰው ጤዛ ልሰው በዓታቸውን ዘግተው በጾም በጸሎት ተወስነው ስለ ኢትዮጵያ ስለ ሀገራችን እንዲሁም ደግሞ አሁን ስላለው ችግሩ በቃ መፍትሄ እንዲያገኝ ችግሩ እንዲወገድ በጾም በጸሎት ተወስነው ስለ ኢትዮጵያ የሚጸልዩ ታላላቅ ቅዱሳን አባቶች አሉ። እነዚህ አባቶች አሁን የሚጠበቅባቸውን እየተወጡ እንደሆነ ማረጋገጥ ያስፈልጋል ማለት ነው። በዚያው ልክ ደግሞ አገራችን ኢትዮጵያ እንዲሁም ደግሞ ቤተ ክርስቲያናችን በአጠቃላይ የኢትዮጵያ ሕዝብ አሁን ችግር ላይ እንዳለ በደንብ ያልተገነዘቡ ያልተረዱ ድርሻቸውን ያልተወጡ አንዳንድ አባቶች ደግሞ ይኖራሉ። ይሄ ከምን የመጣ ነው? እንግዲህ አንድ አባት ለአባታዊ ማዕረግ ሲበቃ የሚያልፏቸው ነገሮች እንዳሉ ይታወቃል። እና ይሄ ከምን መጣ? ኃላፊነትን ያለመወጣቱ ጉዳይ ከምን የመጣ ነው? ለምን ተከሰተ? ጥሩ ጥያቄ ነው። ለምሳሌ ቅድም እንዳልኩት ለመላው የሃይማኖት አባት ለመላው ህዝብ አባት ነው። ለተወሰኑ አካባቢ አይደለም አባትነቱ፣ አጠቃላይ ለትንሹም ለትልቁም አሁን እንደሚባለው ለብሔር ብሔረሰቦች ጠቅላላ አባት ነው። ስለዚህ እነዚህ ሰዎች አሁን ቅድም ያልኩ ድርሻቸውን አልተወጡም፣ የዝሆን ጆሮ ይስጠን ብለው ዝም ያሉ ሰዎች ምንድነው ዘረኝነት እንዲህ ቆልፎ ይዟቸዋል። ዘረኝነት ስለያዛቸው ነው። ምክንያቱም የሆነ ቦታ ላይ የሆነ ችግር ሲደርስ ይጮሃሉ። የሆነ ቦታ ላይ ችግር ሲደርስ ደግሞ ዝም ይላሉ።
ስለዚህ የዘረኝነት መንፈስ ስለተጠናወታቸው አሁን በዚህ መልክ ስለተያዙ እንዳባትነታቸው በመላው ኢትዮጵያ ይሄ ችግር ደርሷል፣ በህዝቡ ይሄ ችግር እየደረሰ ነው፣ በቤተ ክርስቲያን ይሄ ችግር እየደረሰ ነው ብለው መልእክት ማስተላለፍም ሆነ ያ ችግር አድራሹን ማውገዝ ያልቻሉበት ምክንያት ምናልባት ይሄ ችግር የሚያደርሰው አካል ላንድ ወገን ወይም ደግሞ ከዚህ አካባቢ መተው ሊሆን ይችላል። ስለዚህ የዘረኝነቱ መንፈስ ስለተጠናወታቸው የዘረኝነቱ መንፈስ እንዳይናገሩ አርቆ ስለያዛቸው ስላስጨነቃቸው ሊናገሩ አይፈልጉም። ቀደም ሲል በታሪክ እንደተጻፈው በታሪክ እንዳነበብ ነው ግራኝ አይመድ የተባለው ወራሪ በቤተክርስቲያን ላይ እና በአገልጋዮች በቤተክርስቲያን አገልጋዮች ላይ ከባድ የሆነ ፈተና ከባድ የሆነ ችግር አድርሶ እንደነበረ አብያተክርስቲያናትን እንዳቃጠለ አገልጋዮችን እንደገደለ በታሪክ ተጽፎ እናገኛለን። እሱ እንግዲህ የቤተክርስቲያን አካል ስላልሆነ ወይም ደግሞ ክርስቲያን ስላልሆነ ይህን ችግር አድርሷል። አሁን ክርስቲያኖች ሆነው ቤተክርስቲያንን የሚያቃጥሉ ክርስቲያን ሆነው በ40 ቀንና በ80 ቀን ያጠመቃቸውን አጥምቆ ልጅነትን እንዲያገኙ ያደረጋቸውን ካህን የሚገሉ ይሄ ነው በጣም የሚያስገርመው። ክርስቲያን በክርስቲያን ላይ ሲነሳ ወይም ደግሞ ክርስቲያኖች በቤተክርስቲያን ላይ ሲያነሱ ይሄ በጣም ከባድ ፈተና ነው። ስለዚህ አሁን ምንድነው ቤተክርስቲያን ምንድነው ማድረግ የነበረባት ወይም ደግሞ የሃይማኖት አባቶች በዚህ ወቅት ምንድነው ማድረግ የነበረባቸው የሚለው ነገር የሚያደርጓሉ እስኪ ወደዛ ከመግባታችን በፊት በእነዚህ ሰዎች በተቀሱት አግባብ የሆኑ ክርስቲያኖች ሲያደርጉ ያዩት ነገር አለ። ለምሳሌ ምናልባት ብዙ ጊዜ የሚባለው ነገር ከሃይማኖቱ በጎን የቆሙ ሰዎች አድርገውታል እየተባለ ነው የሚነገረውና ያደረጉ ሰዎች መሆናቸውን በምን ልናውቅ ይችላል? ናቸው ወይ ሌላ አካል አልመጣም? ከሱዳን የመጣ የለም፣ ከየትም ከውጭ ሀገር ከሌላ ሀገር መጥቶ ይህን ችግር ያደረሰ የለም። እንደምናውቀው ከዚሁ ከወራሪው አካል ቡድን ነው ይህ ችግር የደረሰው። ከሌላ አካል መጣ አንልም፣ የውጭ ወራሪ መጣ አንልም። ከጣሊያን፣ ከአሜሪካን፣ ከሌላ ሀገር ከጅቡቲ አልመጣም። የመጣው ቤተክርስቲያንን ነጨጮህ መድኃኔዓለምን ያቃጠለ ጋይንት አካባቢ ብዙ አብያተ ክርስቲያናት ያቃጠለ በሰሜን ወሎ በደቡብ ወሎ የተቃጠሉ አብያተ ክርስቲያናት ይሄው ሽብርተኛው ቡድን የሚባለው አካል ነው እንግዲህ በከባድ መሳሪያ ያቃጠላቸው። እሺ ይቀጥሉ። ምን ማድረግ ነበረባቸው አባቶች ላይ ነው እንግዲህ አባቶች ምንድነው ማድረግ የነበረባቸው? አንደኛ የመጀመሪያው ነገር ይሄ በኢትዮጵያ እንግዲህ ትልቅ ፈተና ነው፣ ይሄ ከባድ ችግር ነው። የመጀመሪያው ከአባቶች የሚጠበቀው በጾም በጸሎት ሆነው ወደ እግዚአብሔር መለመን ነው። እግዚአብሔር አምላክ ኢትዮጵያን እንዲታረቃት አሁን ካለችበት ፈተና እግዚአብሔር አምላክ በፍጥነት ኢትዮጵያን እንዲያወጣት አባቶች ወደ እግዚአብሔር መጸለይ ነው ትልቁ ነገር። በቃ ይሄ ነው ትልቁ መሳሪያችን። ብዙ ጊዜ እንግዲህ በኦርቶዶክስ እምነት ዘንድ የሚነበቡ ገድላቶች አሉና ብዙ ጊዜ ቤተክርስቲያን እምነትን የሚያጠፋ ሀገርን የሚወር ኃይል ሲመጣ አባቶች ቀድሞ የሚሰለፉበት ነበረ ውጊያ ላይ እና እሱ በሱ ደረጃ ሲሆን፣ ለምሳሌ አሁን በአድዋ ጦርነት ጊዜ ታሪክ በደንብ አልጻፈውም እንጂ በአድዋ ጦርነት ጊዜ አጼ ምኒልክ ወይም ደግሞ የኢትዮጵያ መንግስት ለዘመቻ ህዝቡን እንትን ብለው ትእዛዝ አዘው ጠቅላላ ሁሉም ወታደር የሆነ በሙሉ ወደ አድዋ ጦርነት ሲሄድ አባቶቻችን ደግሞ አንድ ትእዛዝ አዘው ነበረ፣ አንድ አዋጅ አውጀው ነበረ። ምክንያቱም ጦርነቱ የተጠናቀቀው በወታደሩ ኃይል ብቻ ሳይሆን በወታደሩ ብርታት ብቻ ሳይሆን በንጉሱ ብርታትና ጽናት ብቻ ሳይሆን የሃይማኖት አባቶች በጦርነቱ ውስጥ ነበሩ። ታቦተ ቅዱስ ጊዮርጊስን ይዘው ካህናት ጸሎተ ኪዳን እያደረሱ ጸሎት እያደረሱ አባቶች ነበሩ፣ በጾም በጸሎት ሆነው ማለት ነው። ስለዚህ ጣሊያን ድል ተደርጎ ከኢትዮጵያ ሊወጣ የቻለበት ትልቁ ነገር በኢትዮጵያ ምድር በኢትዮጵያ ቤተክርስቲያን የሃይማኖት አባቶቻችን ይሄ የጣሊያን ፋሽስት ጦርነት ከኢትዮጵያ ምድር እንዲወጣ አባቶቻችን በጾም በጸሎት ሆነው ይጸልዩ ነበረ። ጦርነቱ በኢትዮጵያ ድል አድራጊነት እንዲጠናቀቅ የበኩላቸውን አስተዋጽኦ ያደርጉ ነበር። ያው እንደምታውቁት ቀናት ሳይቆ ሳምንታት ሳይወስዱ
ኢትዮጵያ በጦርነቱ የበላይነትን ተቀዳጅታ ኢትዮጵያ ነጻ አድርጋ በአፍሪካ ድሮም በዓለም ታዋቂ እንድትሆን አድርጓታል። ስለዚህ በአድዋ ጦርነት ድል ማድረግ የሃይማኖት አባቶች ትልቅ ከፍተኛ የሆነ አስተዋጽኦ ነበራቸው። እሱም በጾም በጸሎት ሆነው ሰራዊቱን ከማበረታታት አልፎ እግዚአብሔር አምላክ ለኢትዮጵያ ሰራዊት ኃይልና ብርታት እንዲሰጥ እግዚአብሔር አምላክ ለኢትዮጵያ ሰራዊት ለኢትዮጵያ ወታደር ለመንግስቱም ለወታደሩም ኃይልና ብርታቱን እንዲሰጥ ማሸነፉን ድል አድራጊነቱን እንዲሰጥ ወደ እግዚአብሔር ይጸልዩ ነበር። እግዚአብሔርም የኢትዮጵያን አባቶች ጸሎት ሰምቶ በአድዋ ጦርነት ጊዜ ኢትዮጵያ ድል አድርጋ ነጻነቷን ታውጅናለች። ከትግራይ አካባቢ እንግዲህ ባንድ በኩል መስቀል ባንድ በኩል ክላሽ ይዘዋል የሚባለው ምናልባት ትክክለኛ ካህናት ላይሆኑ ይችላሉ። ይሄን የሚያደርጉት ከካህን ወገን ይሄን አያደርግም። ካህን የካህን ትልቁ መሳሪያው ይሄ ቅዱስ መስቀል ብቻ ነው በቃ። እና ክላሽ አያስፈልገው። ምናልባት ግን አሳሳቾች የሚያሳስቱ ተለዋዋጭ ባህሪ ያላቸው እንደ ጊዜው የሚለዋወጡ ቤተክርስቲያንን ሰድቦ ለአሰዳቢ የሚሰጡ ሻሽ ጠምጥመው ዝም ብለው ቄስ ሳይሆኑ ቄስ ነን ብለው መስቀል ይዘው ነገር ግን ወታደር ሆነው የተገኙ አሉ። ለምሳሌ ዋልድባ ገዳም ውስጥ አንድ መነኩሴ የሚመስል መናኝ የሚመስል ነገር ግን ወታደር የነበረ ፖለቲከኛ የነበረ ገዳም ውስጥ ገብቶ ሲሰልል የነበረ ተገኝቷል። ልክ እንደዚህ ሁሉ አሁንም በዚህ ጦርነት ከትግራይ መስቀል ቄሶች ሁሉ ካህናት ሁሉ ዘመቱ ለማለት የሚያደርጉ ይኖራሉ። ከዚያ ሲቀጥል ደግሞ ዘረኝነት የተጠናወታቸው ቄስም ሆነው ካህናትም ሆነው ዘረኝነት የተጠናወታቸው ከቤተ መቅደሱ ከመንበሩ ወጥተው ክላሽ ተሸክመው ታቦት ሲሸከም የነበረው ጸሎተ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ሲፈትት የነበረው እጃቸው ያ ቅዱስ እጃቸው ክላሽ ተሸክመው ምላጭ ስበው ሰውን የሚገሉ እንደዚህ የሚያደርጉ ቅድም እንዳልኩት የዘረኝነት መንፈስ የተጠናወታቸው ምናልባት አንዳንድ ካህናት ተቀላቅለው ሊሆን ይችላል። ይሄ በፍጹም ሊወገዝ ይገባል። የካህን ትልቁ ጉልበቱ ቅዱስ መስቀልና ቅዱስ ወንጌል ነው፣ ቃለ እግዚአብሔር ነው የሚያስተላልፈው። የካህን ተግባሩ ይሄ ነው። በቤተ መቅደስ ሙሉ መንፈሳዊ አገልግሎትን ይሰጣል። በአፋአ ደግሞ ክርስቲያኖችን ወንጌል ያስተምራል፣ ንስሐ ይሰጣል፣ ያጠምቃል፣ ይናዘዛል። የኃጢአተኞችን ንስሐቸውን ተቀብሎ ከእግዚአብሔር ጋር ያስታርቃል እንጂ ጦርነትን የሚያባብስ ጦር ሜዳ ገብቶ አንዱ አንዱን እንዲገለው ማበረታታት፣ መቀስቀስ ከአንድ ካህን ፈጽሞ አይጠበቅም። ይህን ያደረጉ ካህናት ካሉ በፍጹም ሊወገዙ ይገባል ማለት ነው። ከዚሁ ጋር ተያይዞ እንግዲህ በሃይማኖት ስም የሚንቀሳቀሱ በርካታ ሰዎች አሉ። አንዳንዶቹ ትንቢት ተናጋሪ ነን የሚሉ ሰዎች አሉ። በዚህም ደግሞ ለበርካታ ፖለቲካዊ ጉዳይ ሰለባ ሲሆኑ የምናያቸው ሰዎች አሉ። በቅርቡ በቁጥጥር ስር የዋለችው እህተ ማርያም የምትባል ሴትዮን መጥቀስ ይቻላል። እና እንዲህ አይነት ነገሮች ሲከሰቱ ሃይማኖታዊ አባት እንደ ሃይማኖቱ ምንድን ነው ማድረግ ያለበት? ተወጥቷል ወይ? በእኛ ሀገር እንግዲህ ትንቢት የሚናገሩ ሁለት ናቸው። መንፈሳዊ ትንቢት ከእግዚአብሔር የተሰጣቸው እግዚአብሔር እንዲህ ብላችሁ ተናገሩ ብሎ ያዘዛቸው ትንቢትን የሚናገሩ ከክርስቶስ ልደት በፊት ነበሩ፣ ከክርስቶስ ልደትም በኋላ አሉ፣ ወደፊትም ይቀጥላሉ። የሐሰት ትንቢት የሚናገሩ ደግሞ አሉ። ለምሳሌ አሁን ያነሳሃት እህተ ማርያም የምትባለው ሐሰተኛ ነቢይት ናት። ምክንያቱም እሷ ከላይ ፊተ ገጿ ክርስቲያን ይመስላል፣ ፍጹም ክርስቲያን የምትመስለው አፏ የሚናገረው ስላሴ ብላ ቅድስት ስላሴ ብላ ትናገራለች፣ እመቤታችን ቅድስት ድንግል ማርያም ብላ ትናገራለች። በውስጧ ግን እመቤታችንን የካደች ስላሴን የካደች የቤተ ክርስቲያኑን ቀኖና የሻረች ያሻረች ሴት ናት። ስለዚህ ካሁን በፊትም በዚህ ዙሪያ ላይ ተነጋግረንበታል። ስለዚህ እንደዚህ ያሉ ሐሰተኞች ነቢያት ሲነሱ በተለይ የሃይማኖት አባቶች በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ ዙሪያ ላይ ከሚመለከተው ጋር ተነጋግሮ ከቤተ ክርስቲያን ቀኖና ውጭ ይሄ እየተፈጸመ ስለሆነ ይሄ እየተደረገ ስለሆነ
ይሄን የሚያደርገውን አካል መንግስት ተቆጣጥሮ በህግ ጥላ ስር እንዲያውልልን ብሎ ብላ ቤተ ክርስቲያን መጠየቅ አለባት። ምክንያቱም ቤተ ክርስቲያን የራሷ ፖሊሲ የላትም፣ የራሷ እንትን የላትም። ቤተ ክርስቲያን ግን ወደ መንግስት አቤቱታ አቅርባ ከቤተ ክርስቲያናችን እውቅና ውጪ ይሄ እየተደረገ ስለሆነ ብሎ መጠየቅ ተገቢ ነው። ስለዚህ እህተ ማርያም በዚህ አግባብ የኢትዮጵያ ቤተ ክርስቲያን ምክንያቱም የኢትዮጵያ ቤተ ክርስቲያን ሰባት አጽዋማት አሉት። ከሰባት አጽዋማት አንዱ አብይ ጾም ነው። አብይ ጾም የሚገባበትና የሚያልቅበት የራሱ የሆነ ቀኖና አለው፣ የራሱ የሆነ ስርዓት አለው። እሷ ይህን በመሀል የደብረ ዘይት አካባቢ እንግዲህ የደብረ ዘይት እኩለ ጾም ነው። እሷ ግን የጾም ፍች አድርጋ ጾሙ ተፈቷል ብላ ብዙ አባቶችን ብዙ ክርስቲያኖችን ጾም ያሻረች እኩይና ሐሰተኛ ከኢትዮጵያ ቤተ ክርስቲያን ስርዓት ውጭ የሆነች እግዚአብሔርን የተቃወመች ከእግዚአብሔር ሕግ ከእግዚአብሔር ትእዛዝ ውጭ የሆነች ስለሆነች በዚህን ሰዓት ቤተ ክርስቲያን ተከታተለ ይችን ሐሰተኛ ነቢይ እርምጃ እንዲወሰድባት ማስደረግ ከኢትዮጵያ ቤተ ክርስቲያን ይጠበቅ ነበረ። ይሄ አለመደረጉ በጣም ትልቅ ስህተት ተፈጽሟል። ፖለቲካና ሃይማኖት የተለያዩ ናቸው ይላል የኢትዮጵያ ሕገ መንግስት። መሰረታዊ ብሎ ከያዛቸው ነገሮች አንዱ እሱን የተለያየ ማድረግ ነው። ግን ቤተክርስቲያን የምታስተዳድረው ህዝብ ነው፣ ቤተክርስቲያን መንግስት የሚያስተዳድረው ህዝብ ነው። ተመሳሳይ ነው። ቤተክርስቲያን የምታስተዳድረውን ህዝብ መንግስት ያስተዳድረዋል፣ መንግስት የሚያስተዳድረውን ህዝብ በሌላ በኩል ደግሞ ቤተክርስቲያን ታስተዳድረዋለች። ስለዚህ እነዚህ ሁለት ነገሮች እንዴት ነው ተጣጥመው መሄድ ያለባቸው? የሃይማኖት አባቶች በፖለቲካው ላይ መሰረታዊ ተሳትፎ ማድረጋቸው ምን ችግር ሊያስከትል ይችላል? ዝም ብሎ በጭፍን ማለት ነው። ሁልጊዜ የሚወራ ነገር አለ፣ ፖለቲካና ቤተ ክርስቲያን። ፖለቲካ በቤተ ክርስቲያን ጣልቃ አይገባም ወይም ቤተ ክርስቲያን በፖለቲካው በመንግስት ጣልቃ አትገባም የሚባል ነገር አለ። አሁን ነገሩን መለየት ነው፣ መንገዱን መለየት ነው። በአንድ ጎራ በአንድ መንገድ መጓዝ ሳይሆን ቤተ ክርስቲያን በፖለቲካው ወይም ደግሞ በመንግስት ጣልቃ የማትገባበት ሁኔታ አለ። በአንጻሩ ደግሞ መንግስት በቤተ ክርስቲያን ጣልቃ የማይገባበት ሁኔታ አለ። ግን መንግስት በቤተ ክርስቲያን ጣልቃ የሚገባበት አለ፣ ቤተ ክርስቲያን ደግሞ በመንግስት ጣልቃ የምትገባበት ነገር አለ። ለምሳሌ ቤተ ክርስቲያንን ለመስራትም ሆነ ለማሰራት መጀመሪያ ፍቃድ የሚጠየቀው ያው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚያው በመዋቅሩ ሲሆን እሱ ግዴታ ነው። ግን መንግስት ደግሞ መፍቀድ አለበት። ለምሳሌ አዳዲስ ቤተ ክርስቲያንን ለመትከል ወይም ደግሞ ለመስራት ከታች ከጎጥ አመራር ከቀበሌው ጀምሮ እስከ ዞን እስከ ወረዳ ከወረዳ እስከ ዞን ከዞን እስከ ክልል ድረስ ፍቃድ ካልተሰጠ እዚያ አካባቢ ከዚያ ወረዳ ወይም ከዚያ ዞን ቤተ ክርስቲያንን መስራት ፈጽሞ አይቻልም። ስለዚህ ቤተ ክርስቲያን መንግስት ቤተ ክርስቲያን እንድትስፋፋ በዚህ በኩል ያበረታታል፣ ፍቃድ ይሰጣል። በአንድ በኩል ደግሞ በቤተ ክርስቲያን ላይ አመፅ ሲነሳ ችግር ሲፈጠር መንግስት ወይም ደግሞ ፖሊስ የጸጥታ አስተዳደሩ በቤተ ክርስቲያኑ የተፈጠረውን ችግር ሰላም እንዲሆን እንዲረጋጋ ወይም ደግሞ ችግር ፈጣሪዎችን በቁጥጥር ስር እንዲያውል ቤተ ክርስቲያን ትጠይቃለች። በዚህን ሰዓት ቤተ ክርስቲያን በጠየቀችው መሰረት ፖሊስ እነዚያ ችግር ፈጣሪዎችን አስሮ አስፈላጊውን የህግ እርምጃ ይወስዳል ማለት ነው። ስለዚህ ብዙ ጊዜ ከአባቶች የሚሰማ ነገር አለና ከፖለቲካው ዓለም የመሸሽ ፖለቲከኞች ናቸው ተብለን እንከሰሳለን የሚሉ ሀሳቦች ይቀርባሉና እነዚህ ሀሳቦች ስህተት ናቸው ማለት ነው? እንግዲህ ፖለቲካ እውነተኛ ፖለቲካ አለ፣ ውሸታም ፖለቲካ አለ። እኛ የሃይማኖት አባቶች መቀላቀል ያለብን ወደ እውነተኛው ፖለቲካ ነው እንጂ ውሸታም ወደሆነው ፖለቲካ። ለምሳሌ ይሄ ሰውን በሰው ላይ ችግር ለማድረስ ወይም ደግሞ በሀገር ላይ ችግር ለማድረስ በሚያደርጉት እንቅስቃሴ ጣልቃ አለመግባት፣ እዚያ ውስጥ አለመግባት፣ እንዲያውም ማውገዝ። እንዲያውም የሃይማኖት አባቶች ማለት ነው በእያንዳንዱ የመንግስት ስብሰባ ላይ መገኘት አለባቸው። ለምሳሌ እኔ በሁለታ ከተማ በወለመራ ወረዳ በሁለታ ከተማ መዘጋጃ ውስጥ እኔ ቢሮ አለኝ፣ የሃይማኖት በዚህ አካባቢ ያሉ የሃይማኖት ተቋማት ሰብሳቢ ነኝ እና መስራች ነኝ። የወልመራ ወረዳ ቤተ ክህነት ስራ አስኪያጅ ነኝ። በመንግስት በኩል ደግሞ የተለያዩ ሃይማኖቶች አሉ። የነዚህ ሃይማኖት ሰብሳቢ ነኝ። መዘጋጃዎችኛ ጽህፈት ቤት አለን።
ለምሳሌ መዘጋጃ ውስጥ የሆነ አንድ ነገር ህዝብን የሚጎዳ ነገር ወይም ደግሞ ችግር ላይ የሚጥል ነገር ስናገኝ እኛ የሃይማኖት አባቶች ተሰብስበን ሄደን ቢሮ ድረስ ሄደን ለሚመለከተው ይሄ በከተማችን ውስጥ ይሄ ችግር ስላለ አስተካክሉ ብለን እርምትና ጥቆማ መንሰጥበት ሁኔታ አለ። ስለዚህ የሃይማኖት አባቶች ከመንግስት ጋር አብሮ መስራታቸው ለመንግስትም ጥሩ ነው፣ ለቤተ ክርስቲያን ለቤተ እምነቶችም በጣም እጅግ በጣም ጥሩ ነው። መለየት ሳይሆን መነጠል ሳይሆን አንድ ሆኖ መንግስት እዚህ ላይ ተሳስተን እዚህ ላይ እርምት አድርግ፣ መንግስት ደግሞ የሃይማኖት አባቶች ተሳስተው ከሆነ የሃይማኖት አባቶች እናንተ በምትመሩት በምታስተዳድሩት ቤተ ክርስቲያን አብያተ ክርስቲያናት ወይም ቤተ እምነት ይሄ ችግር ስለለ ባስቸኳይ ይሄን አስተካክሉ ብሎ ለመተራረም ወይም ደግሞ ለመገማገም መገናኘቱ በጣም አስፈላጊ ነገር ነው ይሄን ማሰብ። አሁን እንግዲህ በሀገራችን ከቅርብ ጊዜ እንደሆነው ይታመናል የሃይማኖት ጉባኤ የሚባል አደረጃጀት አለና በሱ የተለያዩ እምነቶች ተገናኝተው የሚያሳልፉት በርካታ ውሳኔዎች አሉ። ለምሳሌ በአሸባሪው ህወሓት የደረሱ ውድመቶችን ሲያወግዙ የተስተዋለበት ሁኔታ አለና እንደዛ ከመሆኑ በፊት ከማውገዝ ባለፈ ምን ምን ስራዎች መሰራት አለባቸው? ማለት እንግዲህ ከዚያ በፊት እኮ የሃይማኖት አባቶች እኮ ሰርተዋል እኮ እውነት ለመናገር በተደጋጋሚ ከአዲስ አበባ ተነስተው መቀሌ ሄደው ህወሓትንና የፌደራልን መንግስት ወይም ደግሞ ብልጽግናን ለማስታረቅ እኮ በተደጋጋሚ ሄደው እኮ የሃይማኖት አባቶች የተለያዩ ሃይማኖት አባቶች ሄደው እኮ ለምነዋል። ከዚህ በላይ ምን ያድርጉ? ከዚያ ጀምሮ ወደ ታች እስከሚወርድ ድረስ የተለያዩ ፖለቲከኞች አሉ። የተለያዩ ፖለቲከኞች በአንድ ሆነው በአንድነት አገራቸውንና ህዝባቸውን እንዲጠብቁ በክራ ሐሳብ ያቀርባሉ። እኔ ለምሳሌ እኔ ባለሁበት ከተማ ሆን የተለያዩ ፖለቲከኞች አሉ። እንግዲህ የራሳቸው አጀንዳ አላቸው፣ የራሳቸው ፕሮግራም አላቸው ፖለቲከኞች አይደለም። በሀገራቸው ጉዳይ በህዝባቸው ጉዳይ ግን አንድ ሆነው መታገል እንዳለባቸው በተለይ ከኢትዮጵያ ጦርነት እንዲወገድ፣ ጦርነት እንዳይኖር፣ የእርስ በርስ ግጭት እንዳይኖር፣ ድህነት እንዳይኖር በጋራ አብሮ መስራት እንዳለባቸው እንዳባትነታችን ብዙን ጊዜ ምክር ሐሳቦችን እናቀርባለን። ስለዚህ አሁን በተደረገው ጦርነት ወይም ማሸባሪ ህወሓት በጀመረው ጦርነት የሃይማኖት አባቶች ያላደረጉት ነገር አለ ብለን ለመውቀስ የሚያስችል ነገር የለም ማለት ነው? የለም። ምክንያቱም በአብዛኛዎቹ አድርገውታል። በአብዛኛው አባቶች ለምነዋል ሄደዋል። እውነት ለመናገር እናቶችም ጭምር የሀገር ሽማግሌዎችም ጭምር ከኢትዮጵያ የተወጣጡ የሀገር ሽማግሌዎች መቀሌ ድረስ በሚሄድ ህወሓትን ለምነዋል። እውነት ለመናገር ተው ጦርነት ይቅርብን፣ አንድ ሆነን ሀገራችንን እናልማ፣ ህዝባችንን እናስተዳድር የሚል ልመና ተደርጓል። እና ስለዚህ የሃይማኖት አባቶች በከፍተኛ ደረጃ ትልቅ አስተዋጽኦ አድርገዋል። አሁንም እያደረጉ ነው ያሉት። አሁን አይታችሁ ከሆነ በየወረዳው በየቀበሌው በየከተማው በትልልቅ ከተማዎች ያሉ የሃይማኖት አባቶች ስብሰባ እያደረጉ ውይይት እያደረጉ አጥፊውን ቡድን እያወገዙ እና ደግሞ ለኢትዮጵያ ሰላም እንዲሆን በተለይ ደግሞ የፈረንጆችን ጣልቃ ገብነት የምዕራባውያን ጣልቃ ገብነትን በማውገዝ ይልቁንም ኢትዮጵያ እርስ በርሳቸው ተስማምተው ታርቀው የተሸከሙትን መሳሪያ አውርደው ሰላምና ፍቅር አውርደው ኢትዮጵያ እንደ ጥንቷ እንደ መጀመሪያዋ እንድትሆን ከጸሎት ጭምር በጸሎት በመታገዝ ሁሉም የሃይማኖቶች በየቤተ እምነታቸው በየስርዓታቸው እየጸለዩ ነው ያሉት ማለት ነው። ኢትዮጵያ ውስጥ እንግዲህ በርካታ ነገሮች እንዳሉ ይነገራል። በተፈጥሮ ምናምን ስናይ በርካታ ማዕድናት እንዳሉ ይነገርናል። ሊቃውንት ምሁራን ብዙ ጊዜ መጽሐፉ ከዚህ ተወስዶ ሌላ ቦታ ላይ ለመድኃኒት ዋለ እንደሆነ ሰዎች ኢትዮጵያውያን ሄደው ሌላ ሀገር ላይ ታምር ሰሩ የሚባል ነገር እንሰማለን። ኢትዮጵያ ውስጥ የሌለው ነገር ምንድን ነው? ኢትዮጵያ የሌለው ነገር ምንድን ነው? ያለውን ነገር አለማወቅ። ያለን ነገር አውቀን ወደ ተግባር መቀየር ብቻ ነው ያቃተን እንጂ ኢትዮጵያ የሌለ ነገር የለም። በቃ እንኳን ኢትዮጵያን ይቅርና ሌሎቹ ዓለማት እንኳን አላቸው። ከኢትዮጵያ ደግሞ ኢትዮጵያ መሬቷ ራሱ መልኩ ራሱ የተለያየ ነው። ቀይ ጥቁር እንዲሁም የቀይዳማ ምናምን ወዝቅስ ደግሞ ሌላ ነገር አለው እና ያልተነካ ያልተዳሰሰ ወደፊት ዓለም ራሱ ተመራማሪዎች መጥተው ብዙ ነገር ሊያገኙበት የሚችል የኢትዮጵያ ምድር ወርቃማ የሆነ ዛፉ ሁሉ መድኃኒት የሆነ
መሬቱ ዝም ብሎ ውሃው ራሱ ጸበል ነው አይደለ? አሁን ሌላ ሀገር አሁን ጸበል የለም። ኢትዮጵያ ያኛ ሀገር ግን ሄደህ አሁን የሆነ ቦታ ላይ ሄደህ ትጠመቃለህ፣ ተጠምቀህ ትፈወሳለህ። ከለምጽህ ከበሽታህ ከተያዝከው ደዌ ድነት ትመጣለህ። ትጠጣዋለህ እኮ ውሃውን። ውሃውን ስትጠጣው እኮ ይፈውሳል። ሌላው ዓለም እኮ ከርሰ ምድር የወጣውን ውሃ አይጠጣም እኮ። በሃይላንድ የታሸገ የተጣራ ተብሎ ነው። የእኛ ግን ሃይላንድ ሳይሆን ዝም ብሎ በቃ ከከርሰ ምድር ከምንጭ ጠተን ስንጠጣው በቃ ፈዋሽ ነው፣ አዳኝ ነው። እና ስለዚህ ኢትዮጵያ የተቀደሰች ሀገር ናት፣ የተባረከች ሀገር ናት። እግዚአብሔር ራሱ ኢየሱስ ክርስቶስ በአራቱ ማዕዘን መጥቶ ከቅድስት ድንግል ማርያም ጋር ከእናቱ ከቅድስት ድንግል ማርያም ጋር አገሪቷን የባረካት ተራራዎቿ ጅረቶቿ ሁሉ የተባረኩ የተቀደሱ ስለሆነ ምዕራባውያን ይህንን ታሪክ ስለሚያነቁ ስለሚያውቁ ይህንን ታሪክ ስላነበቡ አሁን ኢትዮጵያ ላይ ኢትዮጵያ ተረጋግታ የራሷን ነገር ተጠቅማ እንዳትውል እንዳታድር ለማድረግ ከፍተኛ ጥረት እያደረጉ ነው። ስለዚህ ምቀኝነት አለ። ኢትዮጵያ እንዳታድግ፣ ኢትዮጵያ የራሷን እንዳትጠቀም፣ በልጆቿ እንዳትጠቀም ምቀኝነትና ተንኮል ክፋት አለ። በአዲስ ዓመት ምን እንጠብቅ? ምን ይደረግ? ስለ አዲስ ዓመትስ ምን ይሉናል? አዲሱ ዓመት ከእግዚአብሔር የተሰጠን ነው፣ ትልቅ በረከት ነው። ምክንያቱም ያለፈው ዘመን ምን አይነት ዘመን እንደሆነ ምን አይነት ዓመት እንደሆነ ለእያንዳንዳችን ቁመን ራሳችንን የምንገመግምበት፣ ለቀጣይ ዓመት ደግሞ ምን እንስራ ምን እናድርግ ብለን ራሳችንን የምንገመግምበት ነው። በሁለተኛ ደረጃ ደግሞ አሁን አዲስ ዓመት ማክበር ማለት ምን ማለት ነው? ትርጉሙ ገብቶናል ወይ? ዓላማውስ ገብቶናል ወይ? እንዴት ነው የሚለው ነገር ትንሽ ማየት ያስፈልጋል። ለምሳሌ ብዙ ሰዎች ከእናንተ ጀምሮ ወጣቶች በተለይ በቁሳዊ ነገር በቃ ደምቃችሁ አምራችሁ በቃ በዓሉን ማሳለፍ መዝናናት ምናምን ነገር ይመስላቸዋል። እሱ አይደለም በዓሉ። የበዓሉ አከባበር በሱ ሁኔታ አይደለም የምናከብረው። ቅድም እንዳልኩ ቤተ ክርስቲያን በመሄድ በማስቀደስ ወይም ደግሞ በመጸለይ እግዚአብሔር አምላክ ያሳለፈውን ዘመን በዚህ መልክ አሳልፈህናል፣ አሁን ደግሞ ቀጣይ ደግሞ የምንቀበለውን ዘመን የመልካም የሰላም የፍቅር የበረከት ዘመን አድርግልን፣ በሀገራችን ውስጥ ጦርነት እንዲጠፋ አድርግልን፣ እርስ በርሳችን እንድንዋደድ እንድንከባበር አድርግልን ወይም አድርገን፣ የታመሙ እንዲፈወሱልን፣ የታሰሩ እንዲፈቱልን፣ በሰው ሀገር ተሰደው በስቃይና በመከራ ያሉ ወገኖቻችን ወደ ሀገራቸው መልስልን ብለው ክርስቲያኖች ምእመናን ቤተ ክርስቲያን ሄደው የሚጸልዩበት እና አዲሱን ዘመን የሚቀበሉበት ሁኔታ በዚህ መልክ ነው መሆን ያለበት። ከዚያ ሲቀጥል ደግሞ አስተሳሰባችን ነው መሻገር ያለበት። ከአሮጌው ዘመን ወደ አዲሱ ዘመን መሸጋገር ማለት አስተሳሰባችን መሻገር መቻል አለበት። መልካም አስተሳሰባችን፣ አዎ አስተሳሰባችን፣ በጎ እይታችን መቀየር መቻል አለበት። ዘመኑን ዓመተ ምሕረቱን መቀየር ሳይሆን እኛነታችን መቀየር መቻል አለበት። ስለዚህ በንስሐ በጾም በጸሎት ሆነን መልካም እንድናስብ፣ ለወገኖቻችን መልካም እንድናስብ፣ ለሀገራችን መልካም እንድናስብ በየደረጃው ያሉ የመንግስት አመራር ከሃዲው ታማኝ እንዲሆን፣ ከሃዲዎች ታማኞች እንዲሆኑ፣ አገራቸውን አሳልፈው የሰጡ ታማኞች እንዲሆኑ፣ የሃይማኖት አባቶች በሃይማኖት አባትነታቸው ቤተ ክርስቲያንና ወይም ደግሞ ቤተ እምነቶቻቸውን በስነ ስርዓትና በጠንካራ መንፈስ ሆነው እንዲያስተዳድሩ ወይም ደግሞ እንድናስተዳድር፣ የመንግስት ሰራተኛው ወይም ደግሞ የመንግስት ባለስልጣን ለሀገሩ ለደሞዙ ሳይሆን ለሀገሩ ለተቀበለው ኃላፊነት በታማኝነትና በንቃት ሆኖ ሀገሩን እንዲያገለግል፣ ወታደሩ በውትድርናው እንዲጸና እንዲበረታ፣ ኃይልና ብርታት እንዲያገኝ ዘመኑን በዚህ መልክ ልንቀበለው ይገባል። እግሮቻችን የተቀደሱ፣ እጆቻችን የተቀደሱ፣ እጆቻችን የሚባርኩ፣ እጆቻችን ለተራበ ቆርሰው የሚሰጡ በዚህ በአዲሱ ዘመን፣ እግሮቻችን ደግሞ ምንጊዜም ወደ መልካም ነገር የሚሄዱ ለመልካም ነገር የሚበረቱ መሆን መቻል አለባቸው። አይኖቻችን በጎ የሆነውን ነገር መልካም የሆነውን ነገር እንዲመለከቱ በዚህ በአዲሱ ዘመን እንመኛለን።
ክፉ መጥፎ አስተሳሰባችን ተቀይሮ በበጎ እንዲተካ አጥብቀን ልንጸልይ ይገባል። በወንድሞቻችን ላይ ክላሽ እንትን ከማለት ይልቅ ለወንድሞቻችን እጃችንን ዘርግተን ወንድሜ ከወደቀበት እህቴ ከወደቀችበት ወላጆቻችን ከወደቁበት የምናነሳበት እጆቻችን ለዚህ ማበርታት አለብን።